በስነ ፈለክ ላይ ሰፊ እውቀት የነበራቸው ጥንታውያን የኢትዮጵያ ሊቃውንት የሥራ ተጻዋይ ዕቀትን ተጠቅመው ዛሬ በዓለም ላይ ልዩና ቀደምት ከሆኑት የዘመን ቀመሮች አንዱ የሆነውን የኢትዮጵያን የቀን አቆጣጠር ለሀገራቸው አበርክተዋል ይህ ጥልቅ የዘመን ቀመር ስሌት ኢትዮጵያ ከመላው ዓለም የተለየ የዘመን አቆጣጠር እንዲኖራትም አድርጓል እኛ ኢትዮጵያውያን በፀሐይ አሁን የፀሐይ ካሌንደር ነው በጨረቃ መቁጠር እንችላለን በከዋክብት መቁጠር እንችላለን ካሊንደር ዘመን አቆጣጠር ደግሞ ለመስራት ቀን አንድ ቀን ማለት ማለት ነው አንድ ወር ማለት ማለት ነው አንድ አመት ራሱ ማለት ማለት ነው የሚለውን የግድ ማወቅ አለብን ይህ አባባል ከሌሎቹ ጋኛ ይለየናል መሬት በፀሐይ ዙሪያ ተሽከርከርበት ጊዜ ይወሰዳል ኦርቢቷ ሙሉ አይደለም በሞላላ ነው ክብ አይደለም ስለዚህ አንድ ቀን የሚለው አንዳንድ የ24 ሰዓት ያንሳል አንዳንድ ከ24 ሰዓት ይበልጣል እነሱ አማካይ ብለው ሚን ሶላር ደ አማካይ የፀሐይ ቀን ተብሎ ነው የሚወስደ 24 ሰዓት በእኛ ደግሞ ከ24 ትንሽ በለጥ ይላል 24 ሰዓት በትልቆ ሰድን 21 ደቂቃ ና 0 ሰከንድ ልዩነት አለው በእኛ ማቆጣጠር ከ52 ካሌት ከ31 ድስ መስፈሪያ ንትች በጣም የረቀቁ መስፈሪያዎች ከዛ የተቀመጠ ይህን 21 ደቂቃ ደግሞ ስንመነዝረው ጳጉሜ አምስትንና ስድስት ይሰጠናል ስለዚህ ዜሮ ደግሞ አንድ ቀን አንድ ለት መች ነው ብለን መቶ አመት አንድ ለት ስለሰባተኛ ቋሚ ያለችን ማለት ነው እስከ 1582 ድረስ የጎርጎሮሳውያኑ የዘመን ቀመር ከኢትዮጵያ የዘመን ቀመር ጋር ተመሳሳይ በመሆኑ ሀገራት የዘመን አቆጣጠራቸውም ተመሳሳይ ነበር ይሁንና የሮም ከተማ የተመሰረተበትን ጊዜ መነሻ በማድረግ የተቀመረው የሮማውያን የዘመን መቁጠሪያ ከኢትዮጵያ የዘመን ቀመር ጋር የ753 አመታት ልዩነት እንደነበረው የሚያስረዱት የታሪክ መዛግብት ኋላ ላይ ግን የሮማ ነገስታት ከኢትዮጵያ የዘመን ቀመር ጋር ያለውን ልዩነት በማጥበብ የተለያዩ ሁነቶችን መሰረት አድርገው የዘመን ቀመር ስሌትን ስለመስራታቸውም ጨምረው ይጠቅሳሉ ይህንን ተከትሎ ታዲያ በስድስተኛው መቶ ክፍለ ዘመን ሮማውያን ዳግም የሰሩት የዘመን ስሌት ስህተት ከኢትዮጵያ ጋር የሰባት ዓመታት ልዩነት እንዲፈጠር እንዲሁም በ1582 ግሪጎሪ 13 ኛ በፈቃዱ በዘመን ቀመር ላይ አስር ቀናትን በመጨመሩ ዛሬ ላይ ደግሞ የአስር ቀናት ልዩነት እንዲፈጠር ምክንያት ሆኗል እነሱ ከታሪካቸው ጋር ከንጉሶቻቸው ጋር የሚያያዝ ነገር ነው ከሀገሮቻቸው ከተሞቻቸው ጋር የሚያያዝ ነገር ነው ሮም የተቆረቆርጭበትን እንደ መነሻ ያደርጋሉ ዋና መነሻ ሀሳቡ እንግዲህ ወሳኝ ነገር ነው ሮም በ753 ተቆርቁራለች እሱ እንደ መነሻ ያደርገው ቁጥሩ እንደውም የሰባት አመት ልዩነት አለ እንጂ ሰባት መቶ ዓመት ልዩነት ነበር እንደም የነበረው በኋላ ጥበ ጥበው ነው ሰባት መቶ ከዛ ሁለት መቶ ከዛ ሰባት ዓመት የሚለው ነው የመጠ በኋላ ላይ ዮናሴስ ግኒሴስ የሚባል የሮም ታላቅ ሊቅ መነኩሴ ያለ ወደ ኋላ ሄዶ ክርስቶስ የተወለደበትን ሉቅጠር ብሎ መነሳት ጀመረ ወደ የአ ዓመት ስንትኖች እንደሆ አንድ ላይ ሰብስቦ ሲያጠና የነበረው እንደዚሁም ደግሞ ልዩ ልዩ ዶመንቶች ከዛ ውጪ ያሉ ዶመንቶችን የተወሰኑ የኒቅያ ጉባኤ ላይ የተወሰኑ ነገሮች እንደዚሁ ብዙ ቃውንት የወሰናቸው ነገሮች ማጥናት ጀመረ በአሁ የስድስት ንዱች ማጥናት ጀመረ ሌሎችም እንደዚሁ ውደቶችን ማጥናት ጀምሮ ካልኩሌት አደረገ ክርስቶስ የተወለደበትን ቀን በስድስት ሰባት አመት ልዩነት እንዲኖረው አደረገ ይህ የጎርጎረስ ያውያኑ የዘመን ቀመር ታዲያ ስህተት እንደሆነም የዘመን ቀመሩ ባለቤቶች ራሳቸው በተለያዩ ጊዜያትም ተናግረውታል ፖፕ ቤኔዲክት አስራስድስተኛ ይህን ነገር መስክረዋል የታላቅ ጳጳስ ናቸው የሮማ ዲዮናሲየስ ካልኩሌስ ሲያደርግ ይህን ነገር ቀመር ሲያወጣ ልዩነት ፈጥሮ ነበር ስህተት ፈጥሮ ነበር የሚል ነገር ራሳቸውም ተናግረዋል ይሄንን የናዚሬቱ ኢየሱስ የሚል በጣም ታዋቂ መጽሐፍ አላቸው በዛም ገልጸውታል ሌላም ደዚሁ ሱሰፈስ የሚባል አንድ ተመራማሪ ነበረ ቤተልሔም ላይ ክርስቶስ ይወለድ የነበረን ቆጠራ ኋላ ሄዶ እሱም ተመራምሮበት ዮናስ የስ የሰባት ዓመት ሱንዶም ከነ ቁጥሩ ነው የጠቀሰው የሰባት ዓመት ልዩነት ፈጥሯል የሚል ነገር ነው በአለም ላይ የራሳቸው የዘመን ቀመር ካላቸው ጥቂት ሀገራት መካከል አንዷ የሆነች ኢትዮጵያ ዜጎቿ የራሳቸው ማንነት እንዲኖራቸውና የምርምር አቅማቸው እንዲያሳድጉ ቀደምት ኢትዮጵያውያን መሰረትን ጥለው አልፈዋል ይሁንና ግን በዘመናዊ ትምህርት ሽፋን በበቂ ሁኔታ ለትውልድ ሳይተላለፍ የቀረው የስነፈለክ እውቀት ዛሬ ላይ ኢትዮጵያ በሳይንስና ምርምሩ ዘርፍ ወደኋላ እንድትቀር አድርጓታል